በኢትዮጵያውያን እንቅስቃሴ የምትሞቀው የጅቡቲ መንደር ፒካዶስ ፒካዶስ በረፈደ ቁጥር እየከረረች ሁሉንም የምትተናኮሰው ፀሐይ ለመሸሽ የምትነቃው ማልዳ ነው የምትችለውን ያህል ከውና ረፋዱ ላይ መልሳ ትተኛለች ዳግም በንቁነት ወደ መታተር የምትመለሰው አመሻሹን ዘጠ ሰዓት ላይ ጉልበተኛዋ ፀሐይ ስትደካክም ነው ከጅቡቲ ዋና ከተማ 12 ኪሎ ሜትር ያህል ተጉዘን ወደ ፒካዶስ ሲመጡ በስተግራ በኩል የኢትዮጵያውያን ሰሌዳ የለጠፉ የከባድ መኪና ተሽከርካሪዎች ተደርድረው ይታያሉ እነዚህ የደረቅ ጭነት የሚያመላልሱ መኪኖች በመቶዎች የሚቆጠሩ ናቸው እነዚህ ለወደ ባልቧ ኢትዮጵያ ስንቋን ወደ አገር ውስጥ አረንጓዴ ወርቋንና ሌሎች የግብርና ምርቶቿን ደግሞ ከአገር ውጭ ዶላር ፍለጋ የሚያመላልሱ መኪኖች የሚሰባሰቡበት ፒካዱስ ጅቡቲ ላይ ነው አጠገባቸው የኢትዮጵያ ትራንስፖርት ባለሥልጣን ተገቢውን አገልግሎት ለመስጠት እንዲያስችለው ቢሮ ከፍቷል ፊት ለፊታቸው ላይ ደግሞ የተዘረጋው በአብዛኛው በኢትዮጵያውያን የተያዘው የምግብ ቤት ንግድ ነው ምግብ ቤቶቹ በኢትዮጵያ ሙዚቃም ይወዘወዛሉ ወሬያቸው የሚደምቀው በአገር ልጅ ቋንቋ ነው ገዥና ሻጭ የሚዋለው በኢትዮጵያ ብር ነው አንጻራዊ ነጻነት የማገኝበት ቦታ ነው ፒካዶስ ከጅቡቲያውያን ይልቅ ኢትዮጵያን በስተው ይታያሉ በእርግጥ ሁሉም ለማለት በሚያስደፍር መልኩ በህገ ወጥ መልኩ ነው የሚኖሩት በሌሎች የጅቡቲ አካባቢዎች ከሚኖሩት በተሻለ ግን ከፖሊስ ጋር በየዕለቱ ድብብቆሽ መጫወት እዚህ የለም ጅቡቲም የእጅ መዳፊያ ላውቃታለው የምትለው ጅጂ ነጠላ በነፃነት ለብሼ የምንቀሳቀሰው ፒካዶስ ነው ትላለች ፖሊስ ጸጉሩ ልውጥነሽ ብሎ የሚያሳድዳት በአንጻራዊነት በዝች በትንሿ የኢትዮጵያን መናሪያ ፒካዶስ ነው እዚያም ከጅቡቲ ስራ ቋንቋም ከአረብኛ ከፈረንሳይኛ ይልቅ አማርኛ ኦሮምኛና ትግረኛ በስፋት ይነገራል በአካባቢው የሚገኙ ንግድ ቤቶች ዙሪያቸውን በቆርቆሮ የተሰሩና ሸራ የለበሱ ናቸው ከወሎ እንደመጣ የሚናገረውና በፒካዶስ ከስድስት ዓመት በላይ የኖሮ መሐመድ ሳኒ በዚህ አካባቢ ከ75 በመቶ በላይ ሾፌር ነው የሚታየው ይላል ቀሪዎቹ በጉልበት ሥራ የሚተዳደሩ በንግድ ቤቶች ውስጥ የሚሰሩ ወይንም ስደት የጅቡቲን መሬት እንዲረግጡ ያደረጋቸው ጥሏቸው ደግሞ ፒካዶስን ለመሸሸጊያነት የመረጡ ናቸው ለዚህ ማሳየው ደግሞ እድሜያቸው በሀያዎቹ መጀመሪያ ላይ የሚገመቱ ወጣቶች ናቸው ሙራድ ለዚህ ታሪክ ሲባል ስሙ የተቀየረ ነው 1 ኛ ክፍል ድረስ መማሩን ይናገራል ቤተሰቡ በኦሮሚያና በሶማሌ ክልሎች መካከል ግጭት በተቀሰቀሰበት ወቅት ከጅጅጋ ተፈናቅለው ገላን ከተሙ እርሱም ትምህርቱን የተወሰነ ከገፋ በኋላ ለጫማ ንግድ የሚሆን ገንዘብ ከወንድሙ ተቀብሎ ወደ ጅቡቲ ተሰደደ ጅቡቲ ግን ውጥ አስቀረችው በትንሿ ኢትዮጵያ መካከልም ሰምጦ ቀረ የፒካዶስ ደጀኖች የከባድ መኪና አሽከርካሪዎች ናቸው እነርሱ ከሌሉ የፒካዶስ እስትንፋ ይቋረጣል ምግብ ቤቶቹ እነሱን አስበው ካልሆነ ለማን ብለው ማንን አምነው ደጃቸውን ይከፍታሉ ሙራድ ይህንኑ ሲያጠናክር ተሳቢዎቹ ባሉበት አካባቢ በርካታ ልጆች ይገኛሉ በእርግጥ እነዚህ ከኢትዮጵያ የተሻለ ኑሮ ፍለጋ ወደ ጅቡቲ የመጡ ታዳጊዎች ሙራድን ጨምሮ ስራቱ የተገኘውን ምንዳ ከሾፌሮች ለማግኘት ወዲያውድ ይላሉ ሙራድም ቢያንስ ቢያንስ ከአገር ልጆች ጋር አፉን በፈታበት ቋንቋ እየተጫወተ የፒካዶስ ጓዳ ያበሰለውን ሽሮም ሆነ ዳቦ በሻይ እየቀመሰ የስደት ሪዮት ይመራል መሐመድ ደግሞ በፒካዶስ ሁሉ በጅም ሁሉ በድጄ ይላል አክሎም የዋጋውን ነገር ግን አታንሱት ከጊዜ ወደ ጊዜ እየጨመረ ነው ሲል ያማራል የኢትዮጵያ እጆች የሚያዘግባጇቸው ምግቦች የሚቋደሱት ኢትዮጵያውያን ብቻ አይደሉም በአካባቢው የሚኖሩ ሶማሊያውያንም ናቸው እንደ እርሱ አባባል ከሆነ የዛሬና ያድርገውና የኢትዮጵያ ብር ከዚህ ቀደም ጠንካራ የመግዛት አቅም ነበር ይላል በፒካዶስ በኢትዮጵያ ሙዚቃ አንገቷን የምትሰብቀው ፒካዶስ ፒካዶስ በፈረንሳይኛ 12 ማለት ነው ይላሉ በስፍራ ያገኘ ናቸው እነዚህ ኢትዮጵያውያን ፒካዶስ ሚካዱስም በማለት ይጠሩታል አገሬው ደግሞ ፒኬ 12 ሲል ይጠራታል ትርጉሙን አጥብቆ ለጠየቀ እርግጡን የሚናገር አይገኝም ቀጥታ ፍቻው 12 ምልክቶች እንደማለት ነው ይላሉ ሆኖ መናገር የሚቻለው ከጅቡቲ ከተማ 12 ኪሎ ሜትር ርቀት ላይ የዋናው መንገድ ግራና ቀኝ ዛ የምትገኝ መንደር መሆኗ ነው በፒካዶስ የሚታየው የከባድ መኪና አሽከርካሪ ቁጥር ስፍር ቁጥር የለውም እርሱን ተከትሎ ደግሞ ሌላው ኢትዮጵያ ይከትሟል ስፍር ቁጥር የሌለው ሾፌር ይመጣል ከዚህ ሰፈር ውስጥ አይወጡም እነዚህ እዚህ ሀገር ፈረንሳይኛ አፋርኛ ሶማሊኛ ይናገራል የእኛ ሾፌሮች ላይ የቋንቋ ክፍተት ስላለ ከመጡ ከዚህ ከፒካዶስ አይወጡም የሚለው መሐመድ ሳኒ ነው እርግጥ ፒካዶስ ከደረሱ ከአገር ርቅ ያለውና ናፍቆቱ አስቸገረኝ የሚሉት ነገር የለም ቡናው እስከ ትኩስነቱ እስከ ቶናው እየተቆላ ጣኑ እየተንጎለጎለም ትኩስ ሽሮ በወፍራም እንጀራ እንዲሁም ሌሎች አገር ቤት ውስጥ የሚያገኟቸው ነገሮች በሙሉ እዚህ ይገኛሉ የከባድ መኪና አሽከርካሪ ደግሞ ለመኝታ መኪናቸውን እንደሚመርጡ ይናገራል ዋጋው ይወደድ ይሆናል እንጂ የምንፈልገው እናገኛለን ያለው ምግብ ቤቶች ውስጥ ቁጭ ብለው ቡና እየጠጡ ካርታ ሲጫወቱ ያገኘ የከባድ መኪና አሽከርካሪዎች ናቸው ይላል የቢቢሲ ዘጋቢ ወደ መዝናኛ ቤቶቹ የገባ በተከፈተው ቴሌቪዥን የኢትዮጵያ ዜናን ሲመለከት በጎጃምኛ የባህል ዘፈን አሊያም በትግርኛ ሙዚቃ ትከሻውን ሊነቀንቅ ይችላል በምግብ ቤቱ ሲገቡ ሾፌሮች ሰብሰብ ብለው ሲጫወቱ ይመለከታሉ በምግብ ቤቶቹ በሽቀጣሸቀጥ ሱቆች በመጋዘኖች ውስጥ ሁሉ ኢትዮጵያን ይታያሉ ንግድ ቤቶቹ በተለይ ደግሞ ምግብ ቤቶች በባለቤትነት የተያዙት በኢትዮጵያን ነው አስተናጋጆቹም ቢሆኑ የአገር ቤት ልጆች ናቸው ሾፌሮች እዚህም እዚያም ሰብሰብ ብለው ጊዜያቸውን የሚያሳልፉት ካርታ እየተጫወቱ አሊያ ሌላ የጋራ የሆነ ጉዳይ እየከወኑ ነው ብርሃን ፒካዶስ ቡና እያፈላች ስትሸጥ ነው ያገኘናት በፒካዶስ ሁለት ዓመት ብትቆይም በቡና ንግድ ላይ ከተሰማራች ግን ገና ስድስት ወሯ ነው አንድ ሲኒ ቡና በ ብር ትሸጣለች ደንበኞቿ ከኢትዮጵያ የመጡ ሾፌሮች ናቸው ቡናዋን እየቆላች እዚህ ያለው አበሻና ሶማሌ ስፕሪስ ነው ቅቅል ትላለች አካባቢውን ስትገልጸው ብርሃን ሽሮ ሰርታ ቡና ፍልታ በምትነግድበት ፒካዶስ ኑሮን አሸንፋለሁ ብላ ብትወጣም በኪራይ ነው ገንዘቤን የመጨርሰው ትላለች በፒካዶስ ሽሮ ከ160 እስከ 200 ብር የኢትዮጵያ ብር ውሃ ከ 7 እስከ 100 ብር ጥብስ 400 ብር ገደማ አንድ ሲኒ ቡና ደግሞ በ20 ብር ይገኛል ረጅም ጊዜ የተቀመጡ ኢትዮጵያውያን ለክፉ ጊዜ ብለው እድር አቋቁመዋል በአካባቢያቸው ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ተክለዋል ለግብይት የኢትዮጵያን ብር የምትጠቀመው ፒካዶስ ፒካዶስ የከባድ መኪና አሽከርካሪዎች ወደ ኢትዮጵያ ይዞ መሄዱ የሚፈልጉት ሁሉ በገፍ የሚቀርብበት ስፍራ ነው ከሽቶ እስከ ወተት ከልብስ እስከ ስኳር ከሳሙና እስከ ሻምፖ እዛ ይሸምታል ደፈር ያለ ሾፌር የተወሰነው የቤቴና ስቤዛ እዚህ ያድርጋል ይላል ኢትዮጵያ ይወደዳል ወይንም አይገኝም ያሉትን ሁሉም እዚህ ለመሸመት ግን የጅቡቲ ፍራንክ መያዝ አይጠበቅም። የኢትዮጵያ ብር ከያዙ ያለ ችግር ይገባ በእርግጥ መንገድ ዳር ቁጭ ያሉ ሴቶች የኢትዮጵያን 100 ብር በ150 የጅቡቲ ፍራንክ ይዘረዝራሉ ፒካዱስ የገበያ መንገዶች መተላለፊያ ላይ ገንዘብ ለመዝርዝር በፕላስቲክ ወንበር ቁጭ ብሎ የሚታዩ ሶማሊያን ሴቶች ናቸው እነዚህ ገንዘብ መንዛሪዎች በአገሬው ቋንቋ ሳሪፍ ላይ ይባላሉ ሴቶቹ በመንገድ የሚያልፍ ደንበኛቸውን ባይናቸው እየባበሉ ለመዘርዘር የሚፈልገውን ማን እንደሆነ ለመለየት ይሞክራሉ እነዚህ በትልልቅ ቦርሳቸው በርካታ ብር ዶላር ዩሮ እና የጅቡቲ ፍራንክ የያዙ መንዛሪዎች ብቻቸውን ከመሆን ይልቅ ሁለት ሶስት ሆኖ መቀመጥን ይመርጣሉ እንደ የከባድ መኪና ሾፌሮች አባባል ከሆነ እነዚህ በፊት የኢትዮጵያ ብር ጠንካራ ስለነበረ የሚያስፈልጋቸውን ነገር ለመሸመት ርካሽ ሆኖ ነበር ያገኙት አሁን ግን የኢትዮጵያ ብር ምንዛሪ የወደቀ መምጣቱን ተከትሎ በጅቡቲ የሚሸምቷቸው ነገሮች ውድ አድርጎባቸዋል ፒካዱስ ከኢትዮጵያ ድንበር 200 ኪሎ ሜትር ርቀት ላይ ያለች ቢሆንም መንገዱ አስቸጋሪ በመሆኑ ብቻ በጋላፊ በኩል ሁለት ቀን በድሬዳዋ በኩል ደግሞ አንድ ቀን እንደሚፈጅ በስፍራ ያነጋገር ናቸው የከባድ መኪና አሽከርካሪዎች ነግረውናል ይህች ከኢትዮጵያ ድንበር በ200 ኪሎ ሜትር ርቀት ላይ የምትገኘው ትንሽ ከተማ ሰባት ዓመት በከባድ መኪና አሽከርካሪነት ሲመላለስ የሚያውቃት ሁሉም እየተለዋወጠች እንደሆነ ይናገራል በጊዜው ሞቅ ደመቅ እያለች ንግድ ቤቷቿ እየጨመሩ የኢትዮጵያን እንዲሁም የከባድ መኪና ተሽከርካሪዎች ቁጥርም እያደገ ሄዷል ቤቱ ብቻ ሳይሆን ዋጋው እንደዚያው እየጨምረ መጥቷል ይላል ከጓደኞቹ ጋር ካርታ እየተጫወተ ያገኘ ነው የከባድ መኪና አሽከርካሪ ኪሮስ የዋጋ መወደድን ሲናገር የኢትዮጵያ ከባድ መኪና አሽከርካሪዎች በጅቡቲ ፒካዶስ በትንሹ ከሰባት እስከ አስር ቀን እንቆያለን ብሎ ይገምታሉ በተለያየ ምክንያት ጭነት ከጠፋ ደግሞ እስከ ሁለት ወር ድረስ ሊቆዩ ይችላሉ ያኔ ታዲያ የያዟት የአበል ብር ተሟጣ የኮቴ የምንከፍለውን እስክንበላ ድረስ የምንቆይበት ጊዜ ያለ ይላሉ የከባድ መኪና አሽከርካሪው ኪሮስ በዚህ ወቅት ደግሞ ኢትዮጵያውያን በዚህ ወቅት ደግሞ ኢትዮጵያ መተዛዘን እርስ በርስ በመደጋገፍ ባህል ብቅ ይላል ገንዘብ ጨርሻለሁ ለሚል አሽከርካሪ ኢትዮጵያዊ ከሆነ ሾፌር ብቻ ሳይሆን ባለ ሁሉ ይሰጣሉ ይላል ኪሮስ በፒካዱስ የኢትዮጵያ ባንኮች የሉም ስለዚህ ገንዘብ የጨረሰ ሾፌር የኢትዮጵያን ጋላፊ ድንበር እስከሚደርስ ድረስ ሌሎች ሾፌሮች ይዘው የመጡትን ገንዘብ በመካፈል ይቆያል ኪሮስ ከሌሎች ሾፌሮች ጋር ወደ ጀመረው ካርታ ተመልሷል ብርሃን የምትቆላውን ቡና ጨርሳ ምግብ ለማዘጋጀት ደፋ ቀና ትላለች። ሙራድ ብቻ ስለ ወደፊቱ ምን ማድረግ እንዳለበት አያቅም እንዲሁ ዝም ብሎ በትንሿ ኢትዮጵያ ነዋሪዎች መካከል ተሸሽጎ ያገኘውን በልቶ መሽቶ ይነጋል በዚህ ያለ ህጋዊ ሰነድ የሚኖሩ ኢትዮጵያን ስደተኞች የሙራድ አይነት ነገ ነው ያላቸው ቀን ያመጣውን እንዳመጣጡ ተቀብሎ መኖር ህይወት ግን በፒካዶስ የከባድ መኪና አሽከርካሪዎቹን ፍሰት ተከትላ ትገማሸራለች